ጤና ስጥልን ተመልካቻችን የአውሎ ሚዲያ ነው የካቲት 23 2013 የአውሎ ማለዳ ወሬዎች ነግራቸኋለሁ ከወሬዎች ጋር ቆይታ ማድረገው በቃል ኖምረ ነኝ በቅድሚያ አረስተ ዜናዎችን ልንገራችሁም የአውሮፓ ህብረት ልዩ መልእክተኛ ስለ ትግራይ ክልል እውነታና ታማኒነት የሌለውን መግለጫ ሰጥተው አልተባለም የአሜሪካ ምክትል ፕሬዚዳንት ካማላ ሃሪስ ከወቅቱ የአፍሪካ ህብረት ሊቀመንበር ፍሌክሲስ ሲዴኪ ጋር ስለ ትግራይ ወቅታዊ ሁኔታ መከራቸውን ኋይታውስ እወቁልኝ ብሏል አረና ትግራይ በትግራይ በአጭር ጊዜ በየመን በሶሪያ ሊቢያ ና ኢራቅ የተክስቶ አይነት ውድመት ደርሷል ሲል አስታወቅም የቢቢሲው ዘጋቢ በኢትዮጵያ ሰራዊት በቁጥጥር ስር ማሉ ተነገረም አንዲት የአሜሪካ ጦር መርከብ በትላንትና ለት በቀይ ባህር ዳርቻ የሚገኘው የሱዳን ወደብ እንደ አንደጣለጭ ኤኤፍፒ ዘግቧል ተመልካቾቻችን ወደ ዝርዝሩ አልፋለሁ አብራችን ቆዩም የአውሮፓ ህብረት ልዩ መልክተኛ ስለ ትግራይ ክልል እውነታና ታማኒነት የሌለው መግለጫ ሰጥተዋል ሲሉ አምባሳደር ሂሩት ተናገሩ የፊንላንድ የውጭ ጉዳይ ሚኒስቴርና የአውሮፓ ህብረት ልዩ መልክተኛ ፔካ ካፊስቶ ስለ ትግራይ ክልል መሬት ላይ ባለ ሀቅ ያልተመሰረተና ታማኒነት የሌለው መግለጫ መስጠታቸውን በቤልጅየም በሉዘምበርግ ና በአውሮፓ ህብረት ተቋባት የኢትዮጵያ አምባሳደር ዶክተር ሂሩት ዘመነ ገልጸዋል ዶክተር ሂሩት ይህንን ያሉት የውጭ ጉዳይ ሚኒስትሩን መግለጫ መሰረተው ማድረግ ዘገባው ለሰራው ለኢዩ ኦብዘርቨር አርታይ በጻፉት ደብዳቤ ነው በደብዳቤያቸው የውጭ ጉዳይ ሚኒስትሩ በጉብኝታቸው ጠቅላይ ሚኒስትር አብይ አህመድን ጨምሮም በከፍተኛ የመንግስት ባለስልጣናት ማብራሪ እንደተሰጣቸው ገልጸዋል በተጨማሪ መንግስት ወ ጉዳዩ ዙሪያ ተጨባጭ ግንዛቤ እንዲኖራቸው ወደ ትግራይ ክልል እንዲያቀኑ ጉዞ አመቻችቶ እንደነበር ጠቅሷል ሆኖም የውጭ ጉዳይ ሚኒስቴሩ ወደ ክልሉ ለማቅናት ፍላጎት አላሳዩም ነው ያሉትም ከዚህ ይልቅ ወደ ሱዳን በማቅናት የስደተኞችን ካምፕ መጎብኘታቸውን አስረድተዋል በዛም የኢትዮጵያ መንግስት ላይ ጫና ለመፍጠር ያለሙ የተጋነኑ ተጨባጭነት የሌላቸው መሰረተ ቢስ ወሬዎችን እንደተናፈሱም አስታውቀዋል አምባሳደር ሂሩት ዘመነ መንግስት በአሁኑ ወቅት በትግራይ ክልል ከሚገኙ 36 ወረዳዎች ውስጥ በ34 ወረዳዎች ከ31 ሚሊዮን በላይ ዜጎችን ሰማዊ እርዳታ ማድረሱን አስታውቋል ከዚህ በተቃራኒ የሆነው የውጭ ጉዳይ ሚኒስትሩ መግለጫ በክልሉ ከሚንቀሳቀሰው ዓለም አቀፍ ተቋማት ምልክታ ጋር የሚጻረር ነው ሲሉ አምባሳደሩ አጽፈዋል ዶክተር ይሩት በደብዳቤያቸው የውጭ ጉዳይ ሚኒስትሩ ትክክለኛ መረጃ ለመያዛቸውን ጠቅሰው በኢትዮጵያ ጉዳይ ላይ አፍራሽ ሳይሆን ገንቢ የሆኑ ጉዳዮች እንደሚያበረታቱ ነው የገለጹ ሲል ተዘግቧል የአሜሪካ ምክትል ፕሬዚዳንት ካማላ ሃሪስ ከወቅቱ የአፍሪካ ህብረት ሊቀመንበር ፍሌክሲ ሺዲካር ስለ ትግራይ ወቅታዊ ሁኔታ መንከራቸውን ሆይታው አስታወቀም ከዚህ ምክክር አንድ ቀን አስቀድሞ የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን በተመሳሳይ ከጎረቤት ሀገር ኬንያ ፕሬዝዳንት ኡሩ ኬንያታ ጋር ስለ ትግራይ ክልል መወያየታቸው ይታወቃል የኮንጎ ፕሬዝዳንትና የአፍሪካ ህብረት ዲቀምበሩ ፍሌክሲ ሺሴዲ ከካማላ ሃሪስ ጋር በነበራቸው ውይይት በትግራይ ክልል ዘለቂታዊ ሰላም በሚረጋገጥበት ሂደት ላይ መክረዋል በክሉ እየተካሄደ ባለው ጦርነት በቀጥታ ሚሆን በተዘዋሪ ጉዳት ለደረሰባቸው ወገኖች ሰብዊ ድጋፍ ለማድረግ የሚቻልባቸው አስቻይ መንገዶች ላይም መወያየታቸውን ነው ነጭ ቤተ መንግስት የወጣው መግለጫ ያመለከተው ኢትዮጵያ ከዚህ ቀደም በፕሬዚዳንት ሳለወርቅ ዘውዴ በኩል ሼስኬዲ የሊቀንበርን ስፍራ ከመረከባቸው በፊት ስለ ታላቁ ኢትዮጵያ ዳሴ ግድብ መምከራቸው ይታወቃል አረና በትግራይ በአጭር ጊዜ በየመን በሶሪያ ሊቢያና ኢራቅ የተከስተው አይነት ውድመት ደርሶ አላለም። ትላንትና መግለጫ ያወጣው አረና ትግራይ ለዲሞክራሲና ለዋላዊነት ፓርቲ ትላንት ባወጣው መግለጫ ቀዚ ቀደም በትግራይ ሞና በፌደራል መንግስት መካከል የነበረው ፍጥጫ በርድር መፈታት እንዳለበት ሳያሳስብ መቆየቱን አስታውሷል አረና ሀሳቤ ሰሚያቶ በትግራይ ከማዕከላዊ መንግስቱና ከብሔራዊ ምርጫ ወርድ ውቅና ውጪ ምርጫ ሲካሄድ የጦርነቱ ጅማሬ ዋዜማ እንደነበረ ተገንዝቤ ያለው ብሏል ጥቅምት 24 ሰሜን እዚ ላይ ጥቃት ሲፈጸም የተፈራው ደርሶ የልቂት ጦርነት ይፋ ሆነም ወደ ጦርነቱ ሲገባም ህዝቡ ተነጋግሮበትና አምክሮበት የተደረገ አልነበረም እንኳን ህዝቡ የትግራይ ክልል ምክር ቤትም ሳይመክርበት የተካሄደ ነው ሲል አረና ገልጿል አረና ጦርነትን ያህል የሚሊዮኖችን ህይወት የሚያናጋ አጥፊ ተግባር በተወሰኑ የፓርቲ አመራሮችና ሊህ ቃል ሲወሰን ጦሱ በንጹሐን ዜጎች ላይ እንደሚሆን ሳይታለም የተፈታ ነበር ብሏል አረና በትግራይ በአጭር ጊዜ በየመን በሶሪያም በሊቢያ ና ኢራቅ የተከስቶ አይነት ውድመት ደርሷል ሲልም ነው የገለጸው በጦርነቱ በሺዎች የሚቆጠሩ የታጠቁና ሲቪል ወገኖች ህይወታቸው አልፏል በመቶ ሺዎች ከቀያቸው ተፈናቅለዋል ሚሊዮኖች ለምግብ ችግር ተጋልጠዋል በቢሊዮን የሚገመት መሰረተ ልማት ወድሟል ከፍ ያለ የመንግስትና የግል ንብረትም ተዘርፏል ይህም ትግራይ ለሰብአዊ እና ማህበራዊ አስተዳደር ቀውስ ዳርጓታል ብሏል በክልሉ የደረሰው የሀብት ንብረትና መሰረተ ልማት ውድመት በተወሰነ ደረጃ የታወቀ ቢሆንም በጦርነቱ የጠፋው የሰው ህይወት ከማይካራው አሰቃቂ ጭፍጨፋ በስተቀር በይፋ አልተገለጸም ብሏል አረናም በቅርቡ በሴቶች ላይ የደረሰው ወሲባዊ ጥቃትና አንዳንድ ሰብዊ መብት ጥሰቶች ቢገለጹም አጠቃላይ የደረሰው ሰብዊ ልቅትና የወደመው ንብረት ገና ይፋ አልሆነም ሲል ገልጿል አሁንም በትግራይ ጸጥታ ስጋት አለ የሚለው አረና በተለይ በውጊያ ሂደትና ከውጊያ ውጭ በንጹሐን ወገኖች ላይ እየደረሰ ያለው ግድያ አሁንም ቀጥሏል ብሏ። ይህን ሁኔታ በአስቸኳይ መፍትሄ ካልተበጀለት ውድመቱ አሁንም ካለውም የከፋ ሊሆን ይችላል ሲል አስጠንቅቋል አረና የትግራይ ህዝብ አሁንም እንዳይረጋጋ የሚያደርጉት ሁለት ምክንያቶች አሉ ሲል አብራርቷል አንደኛው ከዚህ ቀደም በትግራይ አስተራር ስር የነበሩ አካባቢዎች ከህገ መንግስትና ከህግ ውጭ በአማራ ክልል ቁጥጥር ስር ሆኖ በመቀጠላቸው አንደኛው ነው ብሏል ህግ በማስከበር ስም የገባው የአማራ ክልል ልዩ ኃይልና ሚኒሻ ርስትና መሬት ማስመለስ ወደሚል ተቀይሮ በምራብ ወልቃይትና ጸገዴ አካባቢዎች በሰሜን ምራብ ዞን የጸለምታ አካባቢዎች እንዲሁም በደቡባዊ ዞን የራያ አላማጣና የወፍላ አካባቢዎች አሁንም በአማራ ክልል ቁጥጥር ስር ናቸው ብሏል አረና አረና በተለይም በወልቃይት ጸገዴ የነበሩ በርካታ ተጋሩም መጤ ተብሎ ከአካባቢያቸው በግፍ እንደተባረሩና ሀብትና ንብረታቸው እንደተዘረፈም ገልጿ ለዚህም ምስክር ደግሞ አሁን መጠለያ ያሉና የአረና አባላት ምስክር ናቸው ብሏል። ሁለተኛው ምክንያት የኤርትራ ሰራዊት በርካታ የክልሉን አካባቢዎች ተቆጣጥሮ ጥፋት መፈጸሙ ነው ብሏል የትግራይ ጊዜያዊ አመራሮች የመከላከያ ሰራዊት አባላት ሳይቀሩ የኤርትራ ሰራዊት መግባቱን ቢያምኑም ማዕከላዊ መንግስቱና የኤርትራ መንግስት ግን የውጭ ኃይል አልገባም እያሉ ነው በርካታ የአገሩት ሚዲያዎችም ሀቁን ወደ ጎን በመተው የኤርትራ ሰራዊት ኢትዮጵያ ውስጥ የለም እያሉ ነው ሲል ገልጿ የትግራይ ህዝብና የፓርቲው አባላት የኤርትራ ሰራዊት ትግራይ ውስጥ መስፈሩ ብቻ ሳይሆን በይሁትና ንብረት ላይ እያረሰ ያለውን ጥፋት በአይኑ እየተመለከተ ነው ብሏን አረና መግለጫው በኤርትራ ሰራዊት በረሰው የህይወት ጥፋት በብዙ የክልሉ አካባቢዎች ሮሮ እየተሰማ ነው ብሏን ፓርቲው በመግለጫው በተለይ በሰሜን ትግራይ አካባቢ የኤርትራ ሰራዊት እያረሰ ያለውን እልቂት ከፍተኛ ነው ብሏን አረና ለዚህም ህዝቡና የፓርቲው አባላት ምስክሮች ናቸው ሲል አስረድቷል በአጽቢ ዳጋ ሐሙስ አክሱም እና ሌሎች አካባቢዎች የተፈጸመው ግድያ እስካሁን በይፋ አልተገለጸም ብሏል አረና የኤርትራ ሰራዊት የትግራይን ህዝብ ሀብትና ንብረት እየተቻለውን ጭኖ በማሸሽ ያልቻለውን ደግሞ በማውደም ከፍተኛ ጥፋት ማድረሱ እየተነገረ ነው ሲል በመግለጫው ገልጿል ድርጊቱ ኢትዮጵያዊ በሆነው የትግራይ ህዝብ ላይ መፈጸሙ ትልቅ ግፎ ነው ጉዳዩን አንስተው የማይናገሩና ቢያውቁትም ይገባዋል ብለው የሚቀበሉ ወገኖች ማየት እጅግ የሚያሳዝን ነው ብሏል የፌዴሬሽን ምክር ቤት የተወካዮች ምክር ቤት እናም የሚኒስትሮች ምክር ቤት በዚህ ጉዳይ ምንም አለማለታቸው ህዝብ በመንግስት ላይ ከፍተኛ ጥርጣሬ እንዲያሳድር አድርጓል ብሏን አረና አረና የዘረዘራቸው ሁኔታዎች በማጤን ለክልሉም ለሀገሪቱም ሰላም ይጠቅማሉ ያላቸውን የመፍትሄ ሀሳቦችም ሰንዝሯል በጦርነቱ ምክንያት የለደራሽ የሚያስፈልጋቸው ወገኖች ከቀያቸው የተፈናቀሉ በየከተማውን ሰላምና በየገጠሩ ነገዶች እንዲታገዙም የለደራሽ መጠለያ አቅርቦት ሀብት የሚያስፈልግ በመሆኑ በክልሎችና በዜጎቹ ወጪ ሊፈታ ስለማይችል አለም አቀፍ በስፋት ገብተው ህዝቡ እንዲታደጉም የጽታ ችግሮች ያለባቸው ቦታዎች የልደራሽ የሚከፋፈልበት መላ እንዲፈለግ እንዲሁም የተዘጉ የመንግስት ተቋማት እንዲከፈቱ የወደሙ መሰረተ ልማቶች እንዲገነቡ ከወዲሁ የተቀናጀ መልሶ ማልማት እቅድ ዝግጅት ተደርጎ ፈጥኖ ማስጀመር ያስፈልጋል ብሏል ህገ መንግስታዊ እውቅና ያለው የትግራይ ክልል ከጦርነቱ በኋላ ከፊሉ በአማራ ክልል ቁጥጥር ስር መዋሉን በማጤን የአካሄድ ዘላቂ ሰላምና መረጋጋት ሊፈጥር ስለማይችል ማንኛውም ይገባኛልና የማነት ጥያቄ መፍታት ያለበት የሀገሪቱ ህግ ተከትሎ በዲሞክራሲያዊ አግባብ እንጂ ጦርነት ተቀስቅሶም ህዝብ በተበተነበትና በዲሞክራሲያዊ አግባብ ትግራይን የሚወክል ሲወራር ባልተቋቋመበት ሁኔታ ግዛቴና ርስቴ ነው ብሎ በኃይል መቆጣጠር ለሀገሪቱ ሰላምና መረጋጋት ጥቅሜት አይኖረውም ስለዚህ ጊዜ ያስተራሩም እና ህዝቡ የሚያነሳቸው ትግራይ ሳትሸራረፍ የመረከብ ጥያቄ መንግስት መቋጨ እንዲያበጅለት ሲል ጠይቋል አረና የወሰንን አስተራር ጉዳዮች የጦርነትና የቁርሾ ምክንያት መሆን የለበትም ብሎ እንደሚያምን ገልጾም ገ ተከትሎ መቋጫ እስኪበጅለት ድረስ በፊት የነበረው የትግራይ ክልል መስተራር እንዳለ እንዲቀጥል ጠይቋል የኤርትራ ኃይል ያደረሰው ጉዳት የሚያጣራ ገለልተኛ ግብረ ኃይል የጉዳት መጠኑ ይፋ እንዲደረግ ይህ ኃይል በአስቸኳይ ከሀገሪቱ ለቆ እንዲወጣም አረና ጠይቋል በጦርነቱ የደረሰው ውድመትና ዝርፊያም በዋት ብቻ የተፈጠረ ሳይሆን በዚህ ጦርነት ይሳተፉ ሁሉም ኃይሎች ጭምር የተካሄደ መሆኑ ህዝቡ ስለሚናገር የደረሰው ጥቃት የተዘረፈው ንብረት የወደመው ሀብት የፈረሰው መሰረተ ልማት በማጥናት እንዴት እንደተፈጸመ አጣርቶ የሚያቀርብ አጥፊዎችን ተጠያ ተጠያቂ የሚያደርግ ገለልተኛ ኮሚሽን እንዲቋቋም ጠይቋል በትግራይ ለተፈጠረው ችግር ውድመት ሰብአዊ መብት ጥሰት ሁሉም የኢትዮጵያ ዜጋ ስለሚመለከተው ለዘላቂ መፍትሄ እንዲተባበር ዳግም በሌሎች ሀገሮች ክፍሎች እንዳይከሰት ድጋፍ ለትግራይ እንዲያደርግም አረና ጠይቋል የቢቢሲው ዘጋቢ በኢትዮጵያ ሰራዊት በቁጥጥር ስሩ አለተባለም ግጭት በተካሄደበት የሰሜናዊቷ ኢትዮጵያ የትግራይ ክልል የቢቢሲ ዘጋቢ የሆነው ግርማይ ገብሩ በአገሪቱ ወታደሮች ቁጥጥር ስር ውሏል ሲል ቢቢሲ ዘግቧል ለቢሲ የትግረኛ ቋንቋ አገልግሎት የሚሰራው ግርማ ይገብሩ የተያዘው በክልሉ ዋና ከተማ መቀለ ውስጥ በሚገኝ ካፍቴሪያ ውስጥ ከሌሎች አራት ሰዎች ጋር ነው የአይን ማኞች ለቢሲ እንደተናገሩት አምስቱ ሰዎች የተያዙት ወታደራዊ የደንብ ልብስ በለበሱ ወታደሮች ሲሆን በሁለት ወታደሮች ተሽከርካሪዎች በታጀበ መኪና መወሰዳቸውን ገልጸዋል ግርማይን ጨምሮ አምስት ሰዎች ለምን ተይዘው እንደተወሰዱ ግን ግልጽ አይደለም ቢቢሲ ያገኘውት ባለው መረጃ መሰረት ሪፖርተሩ መቀሌ ውስጥ ወደሚገኙ ወታደራዊ ካምፕ ተወስዷል ለህዋትን ለማስወገድ በተወሰደ ወታደራዊ እርምጃ የፌራል መንግስቱ ኃይሎች የትግራይ ክልል መቆጣጠራቸውን ጠቅላይ ሚኒስትር አብይ አህመድ ካስታወቁ በኋላ ካለፈው ዳር ወር ጀምሮ በወታደራዊ እዝ ስር ይገኛል ወታደራዊ ግጭት የተሰባሰባቸው የዋት ኃይሎች ትግራይ ውስጥ በሚገኘው የሰሜን እዝ ጥቃት ከሰነዘሩ በኋላ ነበር በውጊያው በመቶዎች የሚቆጠሩ ሰዎች ሲገደሉ በ10 ሺዎች የሚቆጠሩ ሰዎች ደግሞ ለመፈናቀል ተዳርገዋል በተጨማሪም በክልሉ ተፈጽመዋል የተባሉ ግድያዎችና ና የሰብዊ ቀብስ ሁኔታዎች አሳሳቢ የሆኑ ነው ሲል ቢቢሲን የዘገበም ወደ ክልሉ አለም አቀፍ መገናኛ ብዙሃን ለወራት እንዳይገቡ ከተከለከለ በኋላ የኢትዮጵያ መንግስት የውጭ ሀገር ጋዜጠኞች ወደ ትግራይ ገብተው እንዲዘግቡ ባለፉ ሳምንት ፈቅዷል የቢሲዩ ዘጋቢ የታሰረው ለአዣን ፍራንስ ፕሬስ እና ለፋይናንሻል ታይምስ የሚሰሩ ሁለት ሌሎች ጋዜጠኞችን የሚያግዙ ባለሙያዎች ወይም ፊክሰርስ መታሰራቸው ከተነገረ ከቀናት በኋላ ነው ሌላው ታምራት የማነ የተባለ የሀገር ውስጥ ጋዜጠኛን ባልታወቀ ምክንያት በወታደሮች ተይዟል በሳለፍ ነው ሳምንት አንድ የኢትዮጵያ ገዥ ፓርቲ ባለስልጣን አሳሳች በሆኑ አለም አቀፍ መገናኛ ብዙሀን ላይ መንግስት እርምጃ ይወስዳል ሲሉ አስጠንቀው ነበረ ኤፍቢ እና ፋይናንሻል ታይምስ ወደ ትግራይ በመሄድ ዘገባ እንዲሰሩ ኢትዮጵያ ብሮድካስት ባለስልጣን በሰላም ሚኒስቴር ፈቃድ አግኝተው ነበረም በፍጹም ብራኔ ላይ የቀረበው ይህ ነው የሚባል ክስ አልተነገረንም ከመገናኛ ብዙሀን ጋር በመተባበሩ ለመታሰሩ ምክንያት ሊሆን አይገባም ስለዚህ በአስቸኳይ እንዲለቀቅ ጠይቃለን ሲሉ የኤፍቢ ግሎባል ኒውስ ዳይሬክተር ፊል ባወጡት መግለጫ ጥሪ አቅርበዋል ፋይናንሻል ታይምስ ባወጣው አጭር መግለጫ የታሰሩት ጋዜጠኞች የሚያግዙ ባለሙያዎች ወይም ፊክሰሮችን ለማስለቀቅ የሚቻለውን ሁሉ እርምጃ እየወሰደ መሆኑን ገልጿል ምንም እንኳን ጠቅላይ ሚኒስትር ዶክተር አብይ አህመድ በህዳር ወር አጋማሽ ላይ የመንግስት ሰራዊት የክልሉ ዋና ከተማ መቆጣጠሩን ተከትሎም ድል መቀናጀታቸውን ቢያውጁም በክልሉ ውስጥ ግጭቶች የቀጠሉ ሲሆን የተጣለው የአስቸኳይ ጊዜም አልተነሳም ሲል የዘገበውም ቢቢሲ ነው በሱዳን ወደብ ሁለተኛዋ የአሜሪካ የጦር መርከብ በትላንትና ሁለት መረሱ አትሰማ። አንዲት የአሜሪካ ጦር መርከብ ትላንትና በቀይ ባህር ዳርቻ በምትገኘው የሱዳን ወደብ መልቋ እንደጣለች ኤኤፍቢ ዘግቧል ይቺው መርከብ በአንድ ሳምንት ውስጥ ለሁለተኛ ጊዜ የመጣች የአሜሪካ መርከብና በሱዳን ያረፈች ሆናለች መርከቧ በሱዳን ወደ መልቋን መጣሏ የሱዳንና የአሜሪካ ግንኙነት መጠናከሩን ያሳያል ተብሏ አሜሪካ መርከቧን የላከችው ሩሲያ የባህር ኃይል ሎጂስቲክስ ጣቢያ ለማቋቋም አንድ መርከቧን ወደዚቹ ወደብ ከላከች ማግስት ነው በሱዳን አሁን የአጠቃላይ ያለው እንቅስቃሴ የዓለም አቀፍ ሀገራት የየራሳቸውን ድርሻ ወስደም የባህር ኃይላቸውን ለማቋቋም አስበዋል ከሰሞኑ የራሽያ መንግስት የባህር ኃይል ሎጂስቲክስ ጣቢያ ለማቋቋም በሱዳን አንድ መርከብ በዚች ወደብ ላይ ማረፏ ተሰምቷል በትላንትና ሁለት ደግሞ የአሜሪካ አንድ የጦር መርከብ በዚሁ ቀይ ባህር ዳርቻ ብትገኘው የሱዳን ወደብ ላይ መረሷ ተሰምቷል በአጠቃላይ በሱዳንና በቀይ ባህር ዳርቻ ያለው አሰላልፍ አዲስ መስመር እያያዘ እንደሆነም ሚድልስት ሞኒተር ዘግቧል ተመልካቾቻችን የዛሬ ከ223 2013 ዜናዎችን ነበሩ ከዜናዎች ጋር ያረኩት መልካም ጊዜ ይምኛለሁ